የተለያዩ ድርጅቶችን፣ ተቋሞችን እና ሌሎች የቢዝነስ አገልግሎት የሚሰጡ ድርጅቶችን በአጠቃላይ የምናስተዋውቅበት አዲስ ቢዝነስ ፕሮግራማችን በዛሬ ፕሮግራሙ ለ25 ዓመታት ሲያገለግል ስለቆየው ቪዥን ፈንድ ስለተባለ የማይክሮ ፋይናንስ አንስቶ ቆይታ ያደርጋል። ስለዚህ ቪዥን ፈንድ ማን ነው? ምን አይነት አገልግሎቶችስ ይሰጣል? ምን አዲስ ነገር ይዞ መጥቶ ነው ዛሬ ለአዲስ ቢዝነስ ሊቃኝ የተፈለገው የሚለውን ነገር መለስ ብለን እናያለን። ሰብሎንጌል ይልቃል ነኝ፣ አብራችሁኑ ነው። በቪዥን ፈንድ ማይክሮ ፋይናንስ ውስጥ ተገኝተን እንግዲህ ቪዥን ፈንድ ማን ነው፣ መቼ ተመሰረተ፣ ምን አይነት አገልግሎቶችስ ይሰጣል የሚለውን ነገር ለማወቅ እንግዲህ ወደ ዋና ስራ አስፈጻሚው ቢሮ ጎራ ብለናል። ራሳቸውን ያስተዋውቁና ቆይታ እናደርጋለን። አብራችሁኑ ነው። አመሰግናለሁ። እስኪ እንድታወቅ በመጀመሪያ። በጣም አመሰግናለሁ። ስሜ ታዬ ጭምደሳ ይባላል። የቪዥን ፈንድ ማይክሮ ፋይናንስ ዋና ስራ አስፈጻሚ ነኝ። እንደው በመጀመሪያ መቼ ተመሰረተ፣ ምን አይነት ድርጅትስ ነው? ያ ቪዥን ፈንድ በፈረንጆች በ1999ዎች አካባቢ ላይ ነው የተመሰረተው። ከዚህ በፊት በተለይ ብድርና ቁጠባ አገልግሎቶች በተለያየ መልኩ ላይ ማይክሮ ፋይናንስ ፎርማሊ ከመሰረቱ በፊት ላይ በተለያየ መልኩ ይሰጥ ነበረ። በዛን ጊዜ የተመሰረተ ድርጅት ነው ቪዥን ፈንድ። ባለፉት ለ24 ዓመታቶች በኢትዮጵያ በተለይም በተላላቆቹ በተለያዩ ክልሎች ላይ በከተማና በገጠር ላይ የብድርና የቁጠባ አገልግሎቶችን ሲሰጥ የነበረ ድርጅት ነው። ያ ቪዥን ፈንድ አሁን ባለበት ወደ 99 ቅርንጫፎች አሉን። 99 ቅርንጫፎች እና ወደ 6 የማስተባበሪያ ቢሮዎች የሚባሉት የምንሰራበት ክልሎች በኦሮሚያ እንሰራለን፣ በአማራ ክልል እንሰራለን፣ በደቡብ፣ በሲዳማ ክልል እና በአዲስ አበባ መስተዳደር ላይ ነው የምንሰራው። አሁን ጠቅላላ የምንሰጠው ደንበኞቻችን ወደ 1,025,476 ደንበኞች ናቸው። ከእነዚህ ውስጥ 230,000 ተበዳሪዎች ናቸው። ይህንን ሁሉ ደግሞ የሚሰሩ ሰራተኞች ወደ 1,700 የሚሆኑ ሰራተኞች አሉን። ደንበኞቻችን ባሉበት ቦታ ላይ ሆነው የሚያገለግሉ ማለት ነው። አሁን ያለው በተለይ በፖርትፎሊዮ በምንልበት ከ3.9 ቢሊዮን ብድር ፖርትፎሊዮ ሎን ባላንስ አውትስታንዲንግ የሚባለውን አለን። ወደ 1.4 ቢሊዮን ደግሞ ካፒታል አለ። የአሴቱ ወደ 4.5 ቢሊዮን ላይ የደረሰበት ድርጅት ነው። ድርጅቱ በጣም በተለይ ባለፉት 3-4 ዓመታቶች መካከል ላይ ከፍተኛ እምርታ ያደገበት ድርጅት ነው ቪዥን ፈንድ። ቪዥን ፈንድ ረዥም ዓመት እንደ ማገልገሉ መጠን እንደው ምን የተለየ ነገር አለው? እንግዲህ በጣም በርካታ ማይክሮ ፋይናንሶች አሉ፣ ግን እንደው የኛ ማይክሮ ፋይናንስ ምንድን ነው የተለየ ነገር አለው የሚሉን? ያ ቪዥን ፈንድ ከሌሉ በተለይ የኛ ለየት ያደርገናል የምንላቸው አንደኛ የኛ ክሊር የሆነ ሚሽንና ቪዥን አለን። በተለይ ትኩረት የምናደርግበት ሴቶች ላይ ነው። ሴቶቻችን አሁንም እንኳን ካሉት ደንበኞቻችን 52% ሴቶች ናቸው። እነሱን ኢንቴንሽናሊ ታርጌት አድርገን ነው የምንሰራው። በሌላ መኩል ላይ ደግሞ አብዛኞቹ የኛ ቅርንጫፎች በገጠሪቱ ኢትዮጵያ ውስጥ ነው ያሉት። እነዚህ ገጠሪቱ ላሉት አካባቢዎች ላይ በተለይ ለፋይናንሻል ኢንስቲትዩሽን አሁን እንኳን ነገሮች ቢሻሻሉ ለመስራት ምቹ ያልነበሩበት፣ መብራት ያልነበረበት፣ መንገድ ያልነበረበት፣ መላ ኢንፍራስትራክቸርም ያልተሟላበት፣ አንዳንዶቹ ኢቭንፍ ባንኮችም ያልነበሩበት፣ በጣም ከመቶ ኪሎ ሜትር በላይ ባንኮችን ለማግኘት እንኳን የምንቸገርበት ሁኔታዎች ላይ ነው የነበረው እና አይ ቲንክ ቪዥን ፈንድ ለየት የሚያደርገው ይሄ ነው። በተለይ ያ በኩል ላይ ደግሞ በአገልግሎት ስታንዳርዶች አሉ። ስታንዳርድ እዚህ የሆነ አንድ ሰው መጥቶ በማክሲማም 7 ቀን ነው እኛ ጋር ብድር ለማግኘት የሚፈጅበት ፕሮሰስ አድርጎ እስከሚወስድ ድረስ ማለት ነው። ያ ስታንዳርድ የሆነ ለሁሉም ሰዎች ትሬኒንግ የተሰጠ፣ ያ ካልሆነ ደግሞ ሰዎች ፍላግ የሚያደርጉበት ሲስተም አለ። ይሄ ፍላግ ላለፉት 10 ዓመታቶች የምንሰራበት የነበረ ነው፣ አሁንም እየሰራንበት ነው። ይሄ ከፐርፎርማንስ ማናጅመንት ጋር የሚገናኝ ነው ማለት ነው። ያው መጀመሪያ ወደ ቪዥን ፈንድ ስትመጪ የነበረሽ ሁኔታ ምን ይመስል ነበረ? እንዴትስ ተቀበሉሽ?
በመጀመሪያ ወደ ቪዥን ስመጣ የነበረው አቀባበል በጣም ጥሩ ነበር። የሰራተኞች ስነ ምግባር ጥሩ ስነ ምግባር አላቸው፣ ኢንከሬጅ ያደርጋሉ። የተለያዩ የብድር አማራጮችን አስረድተው በግልጽ በሆነ ቋንቋ አስረድተው የምንፈልገውን ብድሮች ወይም ደግሞ የቁጠባ ብድር ብቻ ሳይሆን፣ ምክንያቱም ብድር ላይ ትኩረት ማድረግ ስለሌለብን ቁጠባንም ብድርንም ባማከለ መልኩ ኢንፎርሜሽን ይሰጣሉ፣ ኢንከሬጅ ያደርጋሉ። ያን ይመስል ነበር የመጀመሪያ ኤክስፒሪየንስ። ቪዥን ፈንድ የመጣሁት ኦልሞስት ወደ 15 ዓመት አካባቢ ሆነኝ ነው ስመጣ በትንሽ ብር። ያኔ አክቹዋሊ እኔም ልጅ ነበርኩኝ ከ15 ዓመት በፊት ማለት ነው። ስመጣ በትንሽ ብር 10,000 ብር ልበደን የመጣሁት። 10,000 ብር ሰጡኝ፣ እስከዛሬ ድረስ አለ። አሁን ስድስተኛ ዙር ነው ስበደር። አሁን ኦልሞስት ፕሮሰስ እያደረኩ ነው ለመበደር፣ ስድስተኛ ዙር ደርሻለሁ። በዚህ መንገድ ነው የመጣሁት ቪዥን ፈንድ። እንደው በመጀመሪያ ከቪዥን ፈንድ በወሰድሽው ገንዘብ ምንድን ነው ያደረግሽው? ከዛ በኋላ ሲነሱ እርዳታ ምን ይመስል ነበረ? ከሰባት ብድሮች በላይ ወስጃለሁ። የመጀመሪያ የወሰድኩት ብድር 40,000 ብር ነበር አስታውሳለሁ። ሶ 40,000 ብር ወስጄ የትራንስፖርት ላይ ነው የገባሁት። 40,000 ብር ወሰድኩኝ፣ ከሌላ ቦታ ደግሞ እቁብ ወሰድኩኝ፣ ከቢሮ ደግሞ ብድር ወሰድኩኝ። አጋጭቼ አንድ ቪትስ ነው የገዛሁት። ሶ ትራንስፖርት ውስጥ ገባሁ፣ ትራንስፖርት አገልግሎት መስጠት ጀመርኩ። ወደ 7 ጊዜ ወስጃለሁ። አሁን 1.5 ሚሊዮን ብር ወስጃለሁ። የሚቀጥለው ቅዴ ደግሞ ጣራው የድርጅቱ 10 ሚሊዮን ብር ስለሆነ 10 ሚሊዮን ብር የመውሰድ እቅድ ነው ያለኝ። አሁን ያለሁበት በቅርብ ጊዜ ወሰድኩት 1.5 ሚሊዮን ብር ወስጃለሁ። የነበረኝ ካፒታል መጀመሪያ ንግድ ስጀምር እንዳልኳችሁ ከዛም አጠረቃቅሜ 275,000 ብር ነበረ። አሁን ከ20 ሚሊዮን ብር በላይ ደርሻለሁ። በዛ ጊዜ 10,000 ብር ትልቅ ብር ነበር፣ እውነት ለመናገር በጣም ብዙ ብር ነው። እና በ10,000 ብር ወስጄ መኪና ነበረኝ ሜንቴን ያደረኩበት፣ በጣም አስታውሳታለሁ። ያቺ የገባችበት ቦታ በእርግጠኝነት ቆንጆ ቦታ ነበር የገባችው። እና ያቺ መኪና ሜንቴን ተደርጋ ኦልሞስት እንደገና ወደ ስራ ተመለሰች። እሱም በትክክል ከፈልኩ። ከዛ በኋላ ያው ዛሬ ደርሰናል። ዛሬ አሁን ላይ ፕሮሰስ እያደረኩ ያለሁት ብድር አለ። እሺ፣ 1 ሚሊዮን ብር ብድር ለውስጥ ፕሮሰስ እያደረኩ ነው። እንግዲህ ከ10,000 ተነስቼ 1 ሚሊዮን ደርሻለሁ። ስለዚህ ቪዥን ፈንድ እንደዚህ ነው ለማለት ነው። ሁለት አይነት አገልግሎቶች አሉ። አንዱ የቁጠባ አገልግሎትና የብድር አገልግሎት ነው። የቁጠባ አገልግሎትን ስንመለከት በመጀመሪያ 4-5 የቁጠባ አገልግሎቶች አሉ። ከሌሎች ማይክሮፋይናንሶች ለየት ባለ መንገድ የልጆች የቁጠባ አገልግሎት አለ፣ የወጣቶች የቁጠባ አገልግሎት አለ፣ የጊዜ ገደብ የቁጠባ አገልግሎት አለ፣ የሳጥን ቁጠባ አገልግሎት አለ። ድርጅታችን ድረስ መጥቶ መቆጠብ ለማይችሉ ማለት ነው፣ ባሉበት ቦታ ሳጥናች ውስጥ እየቆጠቡ በተወሰነ ጊዜ እየሄድን የምናመጣቸው የቁጠባ አገልግሎት ማለት ነው። መደበኛ ማንኛውም ባንክ የሚሰጠው የቁጠባ አገልግሎቶች አሉን። ምንድነው እኛ ጋር ለመቆጠብ ሲመጡ የምንጠይቀው እንደ ማሟላት ያለባቸው ደንበኞች አንደኛ ፈቃደኝነታቸው ነው፣ ሁለተኛው የቀብሌ መታወቂያና ሲመጡ እንደ ማንኛውም ባንክ የፊርማ ናሙና ያስቀምጣሉ። ከዛ በኋላ የብድር አገልግሎት ማግኘት ይችላል። ማን የቁጠባ አገልግሎት ማግኘት ይችላሉ። የብድር አገልግሎትን በምንመለከትበት ጊዜ እንግዲህ የመጀመሪያው ደንበኞቻችን አርሶ አደሮች ናቸው። የምንሰጠውም የእርሻ ብድር ነው። ሌላኛው የምንታወቅበትም በጥሩ መንገድ ህብረተሰቡን ፍላጎት አድረስ እያደረገ ያለው አሁን የውሃና የንጽህና ብድር ወይም በእንግሊዝኛ ወሽ ወተር ኤንድ ሳኒቴሽን ሎን የምንለው በከተማም ውስጥ በገጠርም ውስጥ ህብረተሰቡ የውሃ አገልግሎት እንዲያገኝ በብድር የምንሰራበት ነው። ሌላኛው መብራት ባልተደረሰበት ቦታ ገጠር ውስጥ ህብረተሰቡ የመብራት አገልግሎት የሶላር ብድር እንዲያገኝ የሶላር ብድርም በማቅረብ ላይ እንገኛለን ማለት ነው። በሌላ በኩል እንግዲህ ቪዥን ፈንድ አንዱ ደግሞ ዩኒክ አገልግሎት የሚሰጠው የልጆች ወደፊት ተስፋ እንዲሻሻል በመሆኑ ለቤተሰብ ከምንሰጠው የብድር አገልግሎት በተጨማሪ ለትምህርት ቤቶችም የብድር አገልግሎት እንሰጣለን። ይሄ የትምህርት ቤት ለልጆች ጥሩ አይነት የትምህርት አገልግሎት እንዲሰጥ መሟላት ያለበትን ነገር እንዲያሟላ የትምህርት ቤት የብድር አገልግሎት እንሰጣለን። እንግዲህ ከዚህ ጋራ ሌሎች ደግሞ የቢዝነስ ብድር የምንለው ወይም የንግድ ብድር ከተማ ውስጥ
ገበያ ውስጥ ለተለያየ ንግድ ላይ ለተሰማሩ ከፍ ያለን ብድር አገልግሎት የሚፈልጉ የቢዝነስ ብድር እንዲሁ እየሰጠን እንገኛለን። ከዛ ባለፈ የፕሮጀክት ብድሮች የምንላቸው አሉ። መንግስት በአሁኑ ጊዜ ደግሞ የመካከለኛ ኢንዱስትሪዎች እንዲያድጉ ስለሚፈልግ የኤስኤምኢ ብድር ወይም ስሞል ኤንድ ሚዲየም ኢንተርፕራይዝ ሎን የምንለው የዌዴፕ ብድር ወይም ደግሞ ለሴቶች ብቻ የተለየ ታርጌት ያደረገ የብድር አገልግሎት በመስጠት ላይ ነው የምንገኘው። በሁለት አይነት መንገድ ብድር ማግኘት ይችላል ደንበኛው። አንደኛው በቡድን ተደራጅቶ ማለት ነው። ያ የቡድን ብድር ዋስትና ማሳዝ የማይችሉ እስካሁንም የባንክ አገልግሎት አድራስ ሊያደርጋቸው ያልቻሉ ከዋስትና የተነሳ ስለሆነ በቡድን ደንበኞች ያላቸውን ማህበራዊ ዋስትና እንደ ኮላተራል በመጠቀም የብድር አገልግሎት ያገኛሉ። አንደኛው ብድር የሚያገኙበት መንገድ ይሄ ነው። ሁለተኛው ተለቅ ያለ ብድር ደግሞ የሚፈልጉ የተለያየ ንግድ ላይ የተሰማሩ ሰዎች ደግሞ ዋስትና እንደ የብድር አይነቱ ተመጣጣኝ ዋስትና በማስያዝ የብድር አገልግሎት ማግኘት ይችላሉ ማለት ነው። እና ስለዚህ የምናበድረው በሁለት መንገድ ነው። በግልም እናበድራለን፣ በቡድንም እናበድራለን። በግል ስናበድር ከተወሰነ የብድር መጠን በላይ ሲሆን የንብረት ዋስትና እንጠይቃለን። ቪዥን ፈንድ በአጠቃላይ በቴክኖሎጂው ዘርፍ እንደው ምን ያህል ድረስ ደረጃ ሄዷል? አዳዲስ ቴክኖሎጂዎችንስ የመቀበል ሁኔታው ምን ይመስላል የሚለውን ደግሞ እናየው። በቴክኖሎጂ የመደገፍ ሁኔታው ምን ይመስላል? ያ ቪዥን ፈንድ አይ ቲንክ ለመጀመሪያውን ኮር ባንኪንግ ከዛሬ 10 ዓመት በፊት ነው ኢምፕሊመንት ያደረግነው። 10 ዓመት በፊት የኢንፍራስትራክቸሩ ወይ ደግሞ ኢኮሲስተሙ ጥሩ ስላልነበረ አብዛኛዎቹ የኛ የኮር ባንኪንጋችን ዲሰንትራላይዝድ ነበር። አሁን ቅርብ ጊዜያት ላይ ወደ ሴንትራላይዝድ የሆነ ኮር ባንኪንግ እንደ አዲስ ሰርተን ወደዛ የገባንበት ሁኔታዎች ላይ ነው ያለው። ዋናው ኢንቴንሽናችን በተለይ ደንበኞቻችንን በቅርበት ለማገልገል ዲጂታላይዜሽን ኦልሞስት ኦፕሽን ጉዳይ አይደለም። አሁን የብድርና ቁጠባ አገልግሎት ለማግኘት ከባድ የሆነበት ነው ያለው። አንዳንድ ቦታ ላይ 20 እና 30 ኪሎ ሜትር ባንክ ያለበት ቦታ ላይ መጥቶ ሰዎች ብድርንም ቁጠባን የራሱን ገንዘብ እንኳን ለማምጣት የሚመጣበት ነው ያለ ነው። እና አይ ቲንክ ያ በዛ እንደ አገርም እንቀጥላለን ብለን ስለማናስበው ለዛ ዝግጅት እያደረግን ውስጥም የራሳችንን ድርሻ ኮንትሪቢዩት ለማድረግ ስራዎችን ጀምረናል። በቦርዱም በማናጅመንቱም በኩል ላይ ክሊር የሆነ የ10 ዓመት ስትራቴጂክ ዳይሬክሽን ስትራቴጂክ ፕላን አውጥተን ተግባራዊ እያደረግን ያለ ነው። በጣም ጥሩ። እንግዲህ የዚህን የኮር ባንኪንግን መጀመር ምክንያት በማድረግ ፕሮግራም አዘጋጅታችሁ ነበረ። ስለዚህ ኮር ባንኪንጉ ምን አይነት አገልግሎቶችን ይሰጣል፣ ምን ምን ነገሮች አሉት የሚለውን ደግሞ በቀጣይ የነበረውን ዝግጅት ትንሽ እናስቃኛችሁና ተመልሰን እንገናኛለን። አብራችሁን ነው ዛሬ የተገናኘንበት ዋና አላማ የኮር ባንኪንግ ሲስተሙን ኢናጉሬሽን ላይ ለዛ ነው የተገናኘንበት። ይሄ ኮር ባንኪንግ ሲስተም ለባለፉት ለአንድ አመታቶች ተግባራዊ ስራዎች ሲከናወኑበት የነበረበት ነው። እሱን ሴሌብሬት ለማድረግ ነው የተገናኘንበት። ኮር ባንኪንጉን ተግባራዊ በማናደርግበት ጊዜ ላይ ደንበኞቻችን ላይ በተለይ ተደራሽነታቸውን ቀልጣፋ አገልግሎትን በመስጠት ያንን እንቅና ለመስጠትና በዚህ ደግሞ የተሳተፉትን ሰራተኞችን፣ ቦርዶችን፣ ስቴክሆልደሮችን ሁሉ ለማመስገን ይሄን ዋና አላማ ይሄን ነው። አዲሱ ቴክኖሎጂ እንግዲህ ቤዚካሊ አዲስ አይደለም፣ ግን ለኛ አዲስ ነው በፊቱን ስንቀይረው ማለት ነው። ይሄ የኮር ባንኪንግ ሲስተም ስሙ ባንከርስ ሪያልም ይባላል። ባንከርስ ሪያልም ይባላል። አቅራቢው ድርጅት ደግሞ ክራፍት ሲልከን ይባላል። ስለዚህ ባንከርስ ሪያልም የሚባል ሲስተም ነው አሁን የምንጠቀመው ማለት ነው። ስለዚህ ይሄ ሲስተም በጣም ሌተስት ነው እንዳልኩሽ። የትኛውን የዲጂታል ባንኪንግ ሲስተም ኢንተግሬት ማድረግ ይቻላል ከዚህ ሲስተም ጋር ማለት ነው። በጣም ፈጣን ነው፣ ሴንትራላይዝድ ነው።
ስለዚህ ደንበኞች የተከራ ተፋግኝቶት ማግኘት ይችላሉ። ሁለተኛ ደግሞ ለሚጠቀሙትም ዩዘሮቻችን በጣም ምቹ የሆነ ሲስተም ነው። ቪዥን ፈንድ ለቴክኖሎጂ በጣም ትልቅ ትኩረት ነው የሚሰጠውና ቴክኖሎጂ የቢዝነሱ ኢነብለር ነው ብሎ ነው የሚያስበው ወይም ደግሞ ቢዝነሳችንን የሚሸከመው ቴክኖሎጂ ነው ብሎ ያስባል። ስለዚህ ለቴክኖሎጂ በጣም ትኩረት ይሰጣል። የሚያስፈልገውን በጀት ለቴክኖሎጂ ይመድባል። የሚያስፈልገውን የሰው ኃይልም አደረጃጀትም ካስፈለገ አደረጃጀትን ይለውጣል እና ለቴክኖሎጂ በጣም ትልቅ ትኩረት ነው የሚሰጠውና ከዚህ በኋላ በጣም ኦፕሬሽኑን ማስፋት ይፈልጋል ድርጅቱ ማለት ነው። አንዱ ኦፕሬሽኑን ከሚያሰፋበት ቱሎች ሜካኒዝሞች መካከል አንደኛው ቴክኖሎጂ ነው። ስለዚህ ቴክኖሎጂ ትልቅ ትኩረት ይሰጣል። ስለዚህ በቀጣይነት አሁን ይህን ሲስተም ከወሰድን በኋላ ዲጂታል ባንኪንግ ሰርቪሶችን ልንጀምር ነው። የሞባይል ባንኪንግ ዝግጅታችን ሁሉ ጨርሰናል። ከቴሌብር ጋር አሁን ጀምረናል። ከሌሎችም ጋር ለመስራት ዝግጅታችንን ጨርሰናል። ስለዚህ ዋናው አላማችን ማለት ነው ሩቅ ያሉ ደንበኞቻችንን ገጠር ውስጥ ያሉ ደንበኞቻችንን በቀላል በሆኑ አማራጮች አጠገባቸው መድረስ ነው የምንፈልገው ማለት ነው። ያንን ለማድረግ በጣም እየሰራን ያለነው ዝግጅታችን ኦልሞስት አጠናቀናል። ወደፊት እንግዲህ ምን ሄደው ይሄንን ነው ገጠር ውስጥ ትልልቅ ብራንች ላንከፍት እንችላለን። ግን ከስተመሮቻቸው በሞባይላቸው አገልግሎታችን እንዲያገኙ ነው የምናደርገው ማለት ነው። ይሄ በቀጣይነት የምንሄድበት ነው። በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር ኢትዮጵያ ታምርት በሚል ኢንዱስትሪ ሚኒስቴር ያዘጋጀው የአምራች ኢንዱስትሪዎችን ተወዳዳሪነት ከፍ ለማድረግ በሚል ስላዘጋጀው ዝግጅት እንዲሁም ደግሞ የውጭ ቀጥተኛ ኢንቨስትመንት በ9 ወራት ውስጥ 2.43 ቢሊዮን ዶላር መሳብ ስለመቻሉ፣ የ5G አገልግሎት መጀመርን የተመለከተ እንዲሁም ደግሞ የአመታዊ የኢትዮጵያን እድገት ያማከለ መግለጫ መውጣቱን ተከትሎ እሱንና የህብረተሰቡን አስተያየት እንዲሁም ደግሞ የባለሙያ ትንታኔ ያዘጋጀንበት በዝርዝር ወደ እናንተ ያቀረብንበት የቢዝነስ መረጃ ወደ እናንተ አደረስን። በአዲስ ቢዝነስ ፕሮግራማችን ደግሞ ወደ ቪዥን ፈንድ አምርተን ቪዥን ፈንድ ማን ነው፣ ምን አይነት አገልግሎቶች ይሰጣሉ የሚለውን ወደ እናንተ አደረስን። ሰብሎንጌል ይልቃል አብሬያችሁ ቆይታ አደረኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።